زاري كبزو أركامي كان بوالا لكن دزي بقول تصرعوا اليوم ناس أنا تسكت عندهم يا ما برسوهم كات في الجنة ما بمرات أجيك بتأمي يا مار رجيم كمشي العشرة والساعة تجمعك إسكاليلي سمن ساعة سيادة كميلي هذا بكوباني بكولي يا كبا بيا بيتو تولي جبابنا بزا بكولي متى بزيجا جبابنا بزيجا بيجي تاكا يجبال بكا مالا في ما قد ما كبر سان سا كونه بوهنا موتا تان مشلم جو تشانشنن ما سوتا تان مشلم بكا نزا بتدك كامي زي كبابي لا يجيبوش بتأمي شجران نبرة ما برا سبب تشل لا بتأم بكا بجيزي ما مقبات نموتا حسام نبرة بن هتزعل مسكمة بلاد في جلس كمة بلاد أنا بكرة بس هكذا نحن نبرن كن كجيزي بوالا يا يوناس يسكر تشدش إيه هالسبب شنن كارفول لنا أنا بودا كجيرة قاردينين أنا سرا كجيرة نفهمي شالو جيبو بجربانة كبا أنا ولا شنن فزن بكرة كتنا له سمي يوناس بلو يبالا يا يمنورو دريدو استنو ديبو يبال سفر كابلي زيرو ستاكاي يا و نيا كابابي لاي جووتشال بامدرو غيبوست امي نورو كاتوسنا غزي بوحالا يسو رجل لاي تقات مدرس جمرو معناتنا انا كذا كنساستي يا و ك የብረት ሰው ጥያቄ ለመመለስ ከመንግስት ጋር ምንድነው አውርተን ካስተዳደሩ ጋር በአካባቢው ያሉትን ጅቦች በዚህ መልኩ አጠምዳቸዋለን አሰራሩ ይሄ ወጥመድ እንደምታዩት ሻተር ነው ተከፋሽ ነው ጅቡ ውስጥ ይገባና ፍለክት የሚቀመጥለት ስጋ አለ ያንን ስጋ ሳብ በሚያረጉበት ሰዓት እቺ መታዩት ብረት እቺ ፒን ትባላለች ይሄን በረምት ይዞ እቺ ፒን ነች ስጋውን ሳብ ሲያረጋው ፒኗ ሰፍለክ ሻተሩ በዚህ መልኩ ይዘጋበትና ጅቡ በቀላሉ የሚያዝበት ሁኔታዎች አሉ። ያው ከዚህ አንፃር ምንድነው ለኔ አሁን ትንሽ ችግር የሚሆነብኝ ነገር ምንድነው ማቴሪያል የስጋ አቅርቦት ለምሳሌ ልፋጭ ነው የሚጠቀመው ግን አሁን አንድ ጊዜ ስታጠምድ በጣም ሲጠራጠር ከሶስት ቀን ከአራት ቀን በኋላ ስጋውን እዛው ጋር ያሳድርባል ሳይነካውጥ መግሉን ማለት ነው እና ያንን ስጋ ታውጣና በዚህ መልኩ ያመጣ ወደ ውጭ ታስቀምጣቸዋለህ ከዛ ሌላ ስጋ ታመጣለህ እንደገና ታጠምዳለህ ይሄ ሁሉ ሲሆን በ15 ቀን በአንድ ወር ውስጥ በቀላሉ የሚያዝበት ሁኔታዎች አሉ ከዛ ባለፈ ግን የቀድሞ አያያዝ ትንሽ ባህላዊ ነበር የቀድሞ አያያዝ ምን ነበር ልክ እንደዚህ መታዩት ይሄ ካቦ ነው የባጃጅ ካቦ ነው ልክ እንደዚህ ሸምቀቆ ይሰራል ሸምቀቆ ይሰራና የሱ ሞጫ ያለበት ቦታ ላይ እንደ ሸምቀቆ ይቀመጣል ማለት ነው አንገቱን በሚያስገባበት ሰዓት ሲታገል እንደዚህ ተሸምቀቆ አንገቱን የሚይዝበት ሁኔታዎች ነበር ይሄ ግን አዋጭ አልነበረ ማለት ይሄ በአንድ ሰዓት ውስጥ ይቆርጣል ይሄን ካቦ ማለት ከዛ ተነስተ ይሄን ወጥመድ ሰርቻለሁ ይሄ ጅብ ለብዙ ጊዜ ሲያስቸግረኝ የነበረ ጅብ እኔም ብቻ ሳይሆን ማህበረሰቡ ከፍተኛ ጥያቄ የሚያነሳበት ነው ዛሬ ከብዙ አድካሚ ቀን በኋላ ልክ እንደዚህ በቁጥጥር ስር አውሎ ነው ለህፃናት ስጋት ግን ያ ማህበረሰቡን ካት ይየና ማምራት እጅግ በጣም ያማረረኝ ነው ከምሽት 12 ሰዓት የጀመርኩ እስከ ሌሊት 8 ሰዓት ያደከም ይሄ ደረጃ ጅብ በተፈጥሮ በጣም ተጠራጣሪ እጅግ በጣም ተጠራጣሪ ነው ጅብ መርዝ ብሰጠው አይበላም መርዝ ያርክበት ስጋ አይበላም ቢበላ እንኳን የማውጣት አቅም አለው እና የመርዙን ነክቶት የመዳንም አቅም አለው ከፍተኛ ጉልበት ያለው አውሬ ነው እና በምን መልኩ ይጣራጣራል ካልክ ለምሳሌ እኔ ጅብ በማጠምድበት ሰዓት ምጣቀመው ያው የበሬስ ጋር የፍየርስ ጋር እንደዚህ መሳሰሉ ነገሮች ነው እሱን አጥምጄ በመወጣበት ሰዓት እምነካቸው ያንዳንዱ ብረቶች ለሱ ሴንሰር ናቸው ማለት እዚህ ውስጥ ከመግባቱ በፊት ሁሉንም የነካከዋቸው ቦታዎች እንዳለ ያሸቷል በጣም ከተጣራጣረ ምን የመሰለ ስጋ ቀይ ስጋ ብታስቀምጥለት ራሱ አይገባም አያየው እዛው ጋር 3 ቀን 4 ቀን ይሸጣል ከሁለት ቀን በኋላ ደግሞ ሁለት ቀን ሶስት ቀን ከሞላው ደግሞ ያንን ስጋ አይመገቡም እስከ ሁለት ቀን ድረስ ችግር የለበትም ሶስተኛው ቀን በጣም እንትን ያለ ከሆነ አይመገቡም እና በዚህ መልኩ የሚጠራጠርበት ሁኔታዎች አሉ ያ ሲሆን ምንድነው ማደርገው
በቃ አስፈላጊ ጅብ መያዝ ያለበት ጅብ ሆኖ ካገኘሁት ያንን ጅብ ምንድነው ማድረገው አጥምጄ እንደጨረስኩኝ እነዚህ የነካካዋቸው የረገጥኳቸው ውስጥ ገብቼ ነው ማጥለው የነካካዋቸው ቦታዎች በኦሞ አበጠብጥና እነሱ ላይ ደፋለሁ ከዛ ባለፈ ናፍታ ናፍታ የማሽተት እንትኑን በጣም ይገልበታል የሰው ንክኪውን ለማጥፋት እና በቀላሉ ምንም ሳይጠራጠር የሚገባበት ሁኔታዎች አሉ ግን በመድር ላይ በጣም ተጠራጣሪ አውሬ ቢኖር ጅብ እኛ ያለ ኩባንያ ስር ነው ያለን ኩባንያ ስር አጥተን ነው አለ በቃ ጅቡ በጣም አሰቃየልኩ አለ በፍየሉም ሰውሉም በልቶ ነበር ከዚህ በፊት ሁለት ልጅ በላ ከዛ በኋላ ቆየ ልጅ እሱ መገደል ጀመረ ማት ፍየሉ ቆየ በላ እዚህ የኔ ራሱ ሁለት ሶስት በላ ቆይ እዚህ አካባቢ ያለ ፍየል ማለት ነው ከጎረቤቶች ጋር ብዙ ፍየል በላ ስለዚህ ባይኩ ግን ብዙ ትብብር ነው ያደረገኝ ለእኛ በጅብ በኩባንያ በኩል እየገባ በየቤት ውስጥ ሁሉ ይገባበናል በዛ በኩል ይመጣል በዚህ ጋር ይገባበናል በዚህ ጋር በየጫካው ይገባል በቃ ማለፊያ ማግድግዳም ያ ከብረሳ አንድ ሰዓት ከሆነ በኋላ መውጣት አንችልም ልጆቻችንንም ማውጣት አንችልም በቃ እንደዛ አሁን አንድ ቀለታ እዚህ ጋር ነኝ ወደዛ ይሄድኩኝ ጥራች እንደዚህ መጣና እዚህ ገባ እዚህ ጋር ቆሞ ማየት ጀመረ እዚህ ጋር ያው አክሴ ሊተኝቶ ነበር ቆሞ አያውና እንዴ እኔ ከዛም እንዴ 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 ብዬ ስል ቀጥታ በመጣበበሩ ወጥቶ ይሄ ጅብ እንግዲህ እንደምታዩት በጣም እጅግ በጣም አስቸጋሪ አሁን በዚህ በግቢ ውስጥ እንስሳቶች አሉ። በርግጥ አሁን ነዋሪው ጅብ ሰው ላይ ጥቃት እንደሚያደርግ ካወቀ በኋላ ትንሽ ጥንቃቄዎችን አድርጓል። ህጻናትም ሜዳ ላይ መልቀቅ አቁሟል። እናም እነዚህ ነገሮች ከዛ በኋላ እርምጃ ምንድነው እየወሰደ ያለው? በአካባቢው ያሉት የማህበረሰቡን ፍየሎችን በመብላት እጅግ በጣም ያስቸገረ ጅብ እና አሁን ይሄ ጅብ በተደጋጋሚ ወደ ወጥመዱ ይመጣል አይገባም ነበር። ረጅም ጊዜ በጣም ያስቸገረ ጅብ እና እንደውም ከሱ ለሱ ሳጠምድ ውሾች አንዳንድ ይመጣሉ ማስቀመጠው ስጋ ያው ውሾቹንም ስለሚስብ እዚህ ወጥመድ ውስጥ ገብተው ውሾቹን የሚያዝበት ሁኔታዎች አሉ። እና እሱ በመምጫው ሰዓት ሲደርስ በቃ እየገባ ነው በመጠበቅበት ሰዓት ቀድመ ውሾች ይገቡና በሩ ይዘጋ ያጅብ የማይገባበት ሁኔታዎች ነበሩ። ጅቡ ከኔ ራቅ ብሎ በሚቆምበት ሰዓት ለውሾዋ ከፍትና አስወጣታለሁ። ከዛ ሳጠምድ እስከ ወጥመድ ድረስ የሚመጣባቸው ሁኔታዎች አሉ። እኔ ወጥመድ ሰውኝ ማለት ከዛ ያው ያለውን ብረት በማንኳኳት ከዚህ ጋር ቶሎ ዞር ብሎ ወይ እንዲሸሽ የማስፈራራት ሁኔታዎች አድርጋለሁ ማለት አሁን ትራማታም እንደዚህ ነው ያደረኩት። ውሾዋን አስወጥቼ እሱ ከኔ ራቅ ብሎ ምክንያቱም ሽጋው ሰጥቶ ስለነበር ወደ አካባቢው ደርሶ ነበር። ግን ቀድማ ውሾዋ ገብታ ስለነበር ውሾዋን እያስወጣሁት እያለ እሱ ቀድሞ ደርሷል። እና ያው እርምጃ እንዳይወስድብኝ ያለውን ብረት በማንኳኳት ከአካባቢው ትንሽ ዞር እንዲል እንዲሸሽ እንዲፈራ ያረኩባቸው ሁኔታዎች አሉ። ግን ከአዛጋጅ ይለት ትንሽ እንደራቁ ወዳው ነው የተያዘው። እኔ ልዛዝዬ ነበር ልያዝዬ እዛ ግብስ ነበር ዞሬ ጠበቅኩ ነበር ፍየሉ። ከዛ በድንገት መጣብኝ ግን እኔ ላየሁም ጋር ጀርባ መጣ። ልክ እኔ ድንጋይ ስጌ ሶስት ወረወር እንደ ፍየሎቹ ሮጦ መለጡ ፍየሉ ትቶ ወደ እኔ መጣ። ከዛ አንድ ልጅ ቆጣለች ያንቀስ ገበረ ወጣ ከነልጂ በተደጋጋሚ እዚህ አካባቢ ላይ ጅቦች በጣም ያስቸግራን ነበረ። ማህበረሰባችን ላይ በጣም በቃ በጊዜ መግባትና የመውጣት ሀሳብ ነበረብን። ህፃንም እስከ መብላት ፍየል እስከ መብላት እና በቃ ሰቀቀኑስ ነበርን። ግን ከጊዜ በኋላ ያው ዮናስ የሰፈራችን ይሄ ሀሳባችንን ቀርፎልናል። ይገርማል ልጆች በጊዜ እንዲገቡ እናደርግ ነበረ። ለዘበኞች በቃ ሰቀቀን ነበረ። ቢያንስ እንኳን አሁን ከሰቀቀናችን ትንሽ ጋብ ያለበት ሁኔታ አለ። ያስፋቸው ጅቦች ውስጥ እጅግ በጣም አርካሚ የሚባለው ከፍተኛ ትግል የፈጠረብን ጅብ ያው እኛ አካባቢ ላይ በጣም ብዙ ጅቦች አሉ። እንደውም አሁን እየቀነሱ መጡ እንጂ በፊት እጅግ በጣም የሆነ ስጋት ህብረተሰብ ውስጥ ከመግባት ደረጃ የደረሰበት ሁኔታዎች ነበሩ። ከስጋትም ባለፈ ህፃናትን እስከ መብላት የነዋሪውን ከብቶች እንስሳቶች ምናምን እስከ ማጥቃት እንደዛ አይነት ሁኔታዎች የደረሰበት ሁኔታዎች ነበሩ። ከዛ አንፃር ያው ማህበረሰቡ ከስጋት ነፃ ለማድረግ አካባቢው አስተዳደሩም እንዲሁም ተማክረን ወደዚህ እንደዚህ አይነት እርምጃ ውስጥ የገባንበት ሁኔታዎች አሉ። ያው እንግዲህ ያው እንደምታዩት ይሄ 35ኛ ጅቤ ነው። ምንድነው የምናደርገው ይሄ ጅብ ተይዞ ህብረተሰቡ የማይጎዳበት ቦታ ላይ የምናደርስበት ሁኔታዎች አሉ። ሁሉንም ግን እንደዚህ አናደርግም። ለምሳሌ እጅግ በጣም አስቸጋሪ
سقاط يهونا جيب كهونا الناس وبدوالة نقدر قل كأكابي بقول له يمي سوور بيت ك كأي مناطق بيت مي داوش مي مشاج يعني السقاط ما يفتر جيب كهونا هنا جيب وده كأكابي من لك بيت مي داوش قال يا عمري جيب ليت مادر جو بزو عن عوريوش منامروش مانجاجاتشو تمسس ساينو ميجنا يوم يا جيب قل ليت مادر جو من دناو ثلا فينو ترسو يمانجاجاو عندي لمقرات عندي مش ردي ترجعك فمي ما تا ميرك ترجع رال ثلا لفين من المنجر يمقرات أكمل وشيء جب عندما تعود جيبت أماش شجاري جبينا برشنة سيد جونج يا ولا تاريخ تكملت بينه عند مزيم بيت هركوت جيب ما تا ولا هز أنات سجات ين هبرت سوون بزو في يلوش سك مبلات هيدا رسي جونج نا كذا كذا نصار عند مزيم ماسك ميت أتلو ያውን ግሪን እንደምታውቁት ሁሉ ነገሩ ለየት ያለ ነው አቀማመጡ በራሱ ጭንቅላቱ የይፉ ቅርጽ ያለው ነገር ነው ወጣ ያለ በመድር ላይ ወጣ ያለ እንስሳ ነው ከዛ ከዛ አንጻር ለመለየት እንዲመቸኝ ያስቀመጥኩበት ሁኔታዎች አሉ። ይሄው በእኔ ምጣብቆ የሌሊት ስራ ነው ሰራው የሌሊት ስራ ሳይ በጣም ትንሽ ነው ነበር ባካባቢያችን ላይ ታንድ ሁለት ልጆችን በልተዋል ከዛ በኋላ ፍየሎችም እናም ይበላሉ አሁን እሱ በቃ በራሱ እንትን ነገር ማንም ነገር ሳያገኝ በራሱ በመነሳሳት ይሄን ወጥ መስርቶ ያንስ ብዙ ቀንሶቶ ራው ለይ ስራም ስራው ቢያንስ በቤቱ 15 ላም ይጥቷው ወደ ሁለት አባም ተውለት አባም እየጠፉ ይላሉ እና አሁን እድሜ ለሱ ወጣቶቹ ምን እንደያለው በሰላም ፍየሎቹንም ሰዎችንም በራሳችንም ምን ይላል እድሜ ለሱ ያው እኔ ገጠመኝ ብዬ ማስበው ኦሪ ገንደሮ ቃካይ ላይ የተበላው ህፃን ልጅ እዛን አካይ ላይ በቃ ህብረተሰቡ ከፍተኛ ስጋት ውስጥ ነበር እጅግ በጣም ከፍተኛ ስጋት ውስጥ ነበር እና ገንድሮቅ አካይ ላይ ኦሬዲ ሰብሰብ ብለን ወጣቶች ነበርን በቃ በወቅቱ ትንሽ ትኩስ ነገርም ስለነበረ ወጣቶች ሰብሰብ ብለንና አካባቢያችንን ማቴሪያሊዘን ለማ ያን ነገር ለማስወደድ ለማስወገድ እንቅስቃሴ የምናደርገባቸው ሁኔታዎች ነበሩና የሆነ ሰዓት ላይ ሰብሰብ ብለን ተቀምጠን በዛ ከ የሚኖሩ የኒ ሎተሪና የሚያዘሩ ዛ ከ የደውል ልጆች ማን ነበር ተከራይተው የሚኖሩ ማለትና አኛ ተቀምጠን ያልፋሉ እነሱ ከኛ ማል አንዱን ያቆት ነበርና ይጠይቁታል ይጠይቃል ምን ያረጋችሁ ነው ምንድነው ስለት ነገር ይዛችኋል ምንድነው ምናም ብሎ ያ የደውል ልጅ ወጣቱ ልጅ ይጠይቃል ያኛው ከዛ ምን ብሎ የኛ ልጅ ጅብ እየጠበቀን ነው እና ለዛ ስለሆነ ነው ውጪ ተቀምጠን ያለንበት ያለነው ምናም ብሎ ከኛ ጋር ያለው ጓደኛ ይመልስለታል ከዛ ይሄ ቴንሽን ውስጥ የነበረው ልጅ ምን ያደርጋል አረ ጀበኮ ሰው ላይ ጉዳት አያደርስም ምናምን ይልና አጋጣሚ እኛን ይያለፈ ይያለ መብራት አጠቃላይ ድርግም ብሎ ጠፋ ማለት ከምሽቱ 3 ሰዓት አካባቢ ነበርና መብራቱ ድርግም ብሎ ይጠፋል አጋጣሚ ወደ ቤት ሲገባ አራት ይዘዋል በሰርድን የተሰራ ድንች ምናምን ነገር ይዘዋል ከተንበሪ ከፍተው ይገባሉ ኳላ ኳላ የሚከተላቸው ውሻ ነበር ከዛ የገባው ልጅ ሻማ ለመግዛት ወደ ውጪ ይወጣል መብራት ጠፍቶ ስለነበር ማለት አንድ በሩን ማ በሩ መለስ አርጎ ግማሽ ጎኑን አውጥቶት ከላከው ሰው ጋር ያወራ ያለ ያዘው ምግብ የሸተተው ውሻ እጁን ነካክቶት ስለነበረ አንድ እጁን ይልሰዋል ጨለማም ስለነበር ማለት እና በዛን ሰዓት በቃ ያወጣው ድምጽ እኛ ተረጋግተን ቁጭ ብለን ኃይለኛ ጫዋታ ላይ ነበር እና በጅብ የተበላ እስኪ መስለን ድረስ በቃ ደንግጠን ማቴሪያላችንን ትተን ሩጠን ወደ ስዊርንበት ሁኔታዎች ነበር ከዛ ተከትለን ነው በር ገብተን ስንገባ ያው ጁ ጀላሳይ ምናምን ብሎ ያስደነገጠን ሁኔታዎች ነበር እንደዚህ አይገጠሙኞች አይደል ይሄ አሁን ይሄ ከሌሊት ከምሽት 12 ሰዓት ከምሽት 12 ሰዓት በጊዜ ነው ትላንትና አጋጣሚ ሰሞኑን ሬዲዮ ላይ ዝናብ ነበር ቅዝቃዜ ሲሆን ዝናብ ጠብ ሲል ይርገዋል እና 12 ሰዓት ወርዚያ ካይ ላይ የመጣ እስከ ሌሊት 8 ሰዓት በጣም የፈተነኝ ጅብ ለሚያዝ ማለት ነው ቀድሞ ውሻ በመገባበት ሰዓት በቃ በጣም ያንከራተተኝ ያደከመኝ ከጅቦቹዎች ሁሉ እንደውም ያደከመኝ ጅብ ምንድነው የሆነው ውሻ በመትገባበት ሰዓት ውሻዋን አስወጥቼ ወጥመዱን አጥብጄው ሲሄድ ጅቡ በጣም ተጠራጣሪ ከመሆኑ የተነሳ ራቅ ብሎ ይመለከት ነበር ከዛ ቀድማ መገባው በድጋሚ አሁንም ውሻ ነች እኔ ሰስፔንስ ሆንኩበት ማለት ነው እኔ ከሱራቅ ብዬ ካንኳን ይገባል አይገባም ይላል በውጉት ራቅ ብዬ እየጠበኩት ከዛ ቀድማ እሱን አልፋ መትገባው ውሻ ነች ቃኔ ላይ ጥቃት እንዳይደርስ ያው የጥንቃቄ ያደረኩኝ በሩን ከእንደገና ከፍቷለው ካንዲም 3 ጊዜ ውሻዋ ቀድማ ዘክታብኝ ጅቡ እንዳይገባ የተከላከለበት ታይሞች ነበሩ በቃ ጅቡ ነው እንዲገባ የፈለኩት ቀድማ ውሻዋ ትገባለች እያስወጣ ተመልሳ መገባው ውሻዋ አለች በዛ ከዛን ጻር አሰልቺ ከመሆኑም የተነሳ ወደ ምሽት 12 ሰዓት የጀመረ
እስከ ለሊት 8 ሰዓት በቃ ገተታ ያዘበት ሁኔታዎች ነበሩ። ከዛ በኋላ ነው በቀላሉ በቃ የገብቶ የተዘጋበት እና እጅግ በጣም መፈልገው ጅብ ነበር። ማህበረሰቡ በዚህ ደስተኛ የሚሆን ይመስለኛል። ይቀለዋል ካሳብ ከጭንቀት ነፃ የሚሆንበት ሁኔታዎች ይፈጠራሉ ብያስባለሁ። ዛሬ ከብዙ አድካሚ ቀን በኋላ ልክ እንደዚህ በቁጥጥር ስር አውሎ ለህፃናት ስጋት እንዲሁም የማህበረሰቡን ከብት ፍየልና በመብራት እጅግ በጣም ያማረረኝ ነው። ከምሽት 12 ሰዓት የጀመርኩ እስከ ሌሊት 8 ሰዓት ሲያደክም ይነበረ እንጂ እኔ አሁን አንድ ማህበረሰቡን ማስረዳት የምፈልገው ነገር ምንድነው? ማለት የጅብ የማስወገድ ወይ ደግሞ ካካቢ የማስሱስ ኖሮብኝ ምናም ነገር አይደለም። ምንድነው ማት ይሄንን ምንም አድርገ ምንም ተጠቀመው ነገር የለም ወይ የተለየ ነገር ተጠቀመ ከሆነ ችግር የለውም ለጥቅም ሲባል ሊሆን ይችላል። ይሄ ግን ማህበረሰቡን ከስጋት ነፃ የማድረግ ስራ። ሌላ ደግሞ ሌላ አንድ እንዲገነዘብልኝ ፈልገው ከምንም በላይ የሰው ልጅ ይቀድማል። ይሄ እንስሳ ነው ማት ኖሮም አይጠቅም ሞቱም አይጠቅም። ማት ምንም ጥቅም እንደው ስንፍና ካልሆነ በስተቀር አንዳንድ ሰዎች ምን አይነት ሐሳብ ይሰጣሉ ከተማ ያጸዳል ቁሻሻ ነገር ነው እንዴ ትልልቅ አገሮቹ ጅብ ነው እንዴ የሚያጸዳላቸው ከተማቸው በእንደዚህ አይነት ደረጃ ማሰብ አለበት እና ቁሻሻ እንደሚያጸዳርጋ ተወው ውስጥ ይወሰዳል። ከዛ ባለፈ ደግሞ ምን ይደረጋል መሰለክ አሁን እኛ አካባቢ ላይ ማህበረሰቡ ትንሽ ለጅብ ያለው አመለካከት ትንሽ የሆነ ለየት ይላል። ምንድነው የሆነ ጊዜ ላይ እጅግ በጣም መፈልጋት ጅብ ነበርች በጣም ግዙፍ ናች ረጅም ጊዜ በጣም ያንከራተተች ነች ረጅም ጊዜ ማህበረሰቡ ጥያቄ የሚያነሳባት ጅብ ነበርች። እያንዳንዱ ጅቦች ለያቸዋል ማደሪያቸውን ቦታቸውን በከለር በመናም ሰው ለሚያዩ ጅብ ሁሉ አንድ አይነት ከለር ሊሆን ይችላል። እኔ ግን በከለርም በአቋምም በግስ በሁሉ ነገር ለያቸዋል እና ያቺ ጅብ ከብዙ አድካሚ ጊዜ በኋላ የተያዘችበት ሁኔታዎች ነበር እና በቃ በጣም ነው ደስ ያለኝ። ደወልኩላት ሰፈር ሴቶች አሉ ልጆች ያላቸውና ያቺ ጅብ እንደተያዘች ምናምን ነግራቸው በጣም ደስታቸው ራሱ ገልጸው ሳይጨርሱ አንድ ማነቱን ያላወቁት ሰው እስካሁን አላወቁትም ባቆ ደስ ይለኛል ነው ቢሆን ሄዶ ከፍቶ የለቀቀባት ሁኔታዎች አሉ። ምን አይነት አመለካከት አለ መሰለ ማህበረሰቡ አሁን ያ ሰውዬ ጅብ ከፍቶ ለቀቀ እና ያ ጅብ ለሱ የሆነ ጊዜ ይደርስልኛል ብሎ የሚያስብ ሰው እንደዛ አይነት አመለካከቶች አሉ። የሆነ ጊዜ ላይ ያ ጅብ ወና ካይላኒን ቢያገኘኝ አይነካኝም ለከፍቼለታለሁ እንደዚህ የወረዳ አይነት ሰዎች አሉ። ጅብ አውሪ ብቻ ምክንያቱም ማን የዛን ሰው ይልጅ የልጁ 5 አመት 3 አመት 2 አመት መንገድ ላይ ቢያገኘው ጅብ በቁመቱ ያለውን ማንኛውንም እንስሳ ሞልቶ ከማጣት ወደ ኋላ አይል እና ከዛ አንጻር ህብረተሰቡ ጅብ ላይ ያለው አመለካከት በቃ እንደ ማንኛውም ነገር አድርጎ ይቆጥራል። ቅድሚያ ለማን መስጠት አለበት ለሰው ልጅ አንዴ ቆይ እሺ ቀድሚያ መሰጠት ያለበት ለማን ነው ለሰው ልጅ ምክንያቱም እንስሶችም ማለት ለሰው ልጅ ተገዝተው መኖር ነው እንጂ ያለባቸው እንስሶች ሰዎችን ገዝተው መኖር አለባቸው ይላል። ምንም ነው በቃ ምንም ያለው ነገር መኖር አይሆን ቆርቆሮ ቤት ነው መኖር የጮይ መጣል እየወጣ ያመለጠ ይወጣ ዶአው ወጥሪሽ እንደው በረዳለ በዚህ ቆን እየወጣ እንደንሰው ነው የሚጓዘው እንደሰው ይጓዝራል እንደዚህ ነበር። ከዛ የመጣብን ራሱ እንደውም ግብገኝ ቆቆራሱ እንደዚህ እየጋፋብን ነበር አሁን ዶቶ እንደው ተመስገናው ኢንሻአላህ። እኔ እዚህ ላይ አሁን ምን ማለት ፈልጋለሁ ለምሳሌ አሁን ሬዲዮ ላይ ለረጅም ጊዜ ማለት ህፃን ልጅ በጅብ ተበላ የሚል ህብረተሰቡን ማህበረሰቡን እጅግ በጣም የረበሸ ነገር ነበር። አሁን ያ ነገር ቆሞ ተወግዷል። የቆመበት ሁኔታዎች አሉ። ማጸጠረች በጣም ምንም አይነት ጅብ በእንትን አልተበላ ስበቃ ስለ ጅብ ስለ እንስሳ ጻልጅ ምንም ስጋት ውስጥ ከስጋት ነፃ የሆኑበት ሁኔታዎች አሉ። እኔ ማንሳት እንፈልገው ምንድነው ለምሳሌ አሁን እንሰማለን አዲስ አበባ ዙሪያ ላይ የሆነ ጥበቃ እንደዚህ ተበላ ሲለዛው ከትንሽ አልፎ ትልቅ ሰው የሚበሉበት ሁኔታዎች አሉ። ከእንደገና ጻናቶችም ብዙም ተበልቷል። ከዚህ ከዚህ አንጻር እኔ ምንድነው ማድረግ ማለት እንፈልገው በአካባቢያቸው ላይ እንደዚህ አይነት ስጋት የሚያደርስ ከሆነ ለምሳሌ ከድሬዳዋ ውጭ ያሉ አካባቢዎች አሉ የጅብ ህፃናት ላይ ጅብ ጥቃት የሚያደርሱባቸው አሉ። እና አንዳንዴ እዚህ ጋር ማንሳት እንፈልገው ማህበረሰቡ ጋር ሌላ አንድ ተጨማሪ ማንሳት እንፈልገው የሆነ ቤተሰብ ላይ የሆነ ጥቃት ካደረሰ በቃ ካንተ ጋር ቂም ተያይዟል የሆነ ፍየል እረድለት የሆነ ነገር አድርግለት ከዛ
ይቅርታ ምናም ተባብሎ የሚለያዩበት እንደዚህ አድርጎ የሚያስቡት ነገር አለ ኖ ይሄ እንሰሳ ነው በእንደዚህ አይነት ነገር የሚፈታ ነገር የለው አውሬ ነው በቃ ከፍተኛ ጥቃት አድራሽ ከሆነ ስጋት ከሆነ መወገድ አለበት ብዬ አስባለሁ ግን በአጋጣሚ የመጣ ወይ ደግሞ ስጋት ማይፈጥር ከሆነ ከአካባቢው ወደሱ ወደሚመቸው አካባቢ ላይ ቢወሰድ መልካም ነው ብዬ አስባለሁ ድሬዳዋ ከድሬዳዋ ውጭ ያሉ አካባቢዎች እንደ አዲስ አበባ አሁን አሁን ምን ሰማቸው ወሬዎች አሉ ህጻናቶች በጅብ ተበሉ እንዲሁም የሆነ ትልቅ ጠበቃ ሰው ይሄ በጅብ ተበላ እንደዚህ አይነት ነገሮች አሉ ከዛ አንፃር ምን አለ መሰለክ እዛ ካሉ ወጣቶች ወይ ደግሞ ማህበረሰቡ ልክ እንደዚህ አይነት ወጥመዶችን ሰርቶ ራሱ ይሄ ጥቃት አድራሽ የሚባሉ እንጂ በቀላሉ ሚያዝ የሚችሉበት ሁኔታዎች አሉ። ምናልባት አሁን እንደዚህ ለማያዩት ሊከብድ ቢችልም ከኔ ጋርም ኮንታክት ማድረግ ቢችል አካባቢው ላይ መጥቼ ማድረግ ቢችል ከሆነ የዛ አቅም ካላችሁ እንደዚህ አይነት ነገር ባድርግላችሁ ከዛ ባለፈ ደግሞ በስልክ ከኔ ጋር ኮንታክት አድርገው ምን ማድረግ እንዳለባችሁ ከኔ ጋር ሐሳብ ተለዋውጠው ምንም ማለት የሰው ልጅ ላይ ባውሬ ምንም ማለት ጥቃት ባይደርስበት ብዬ አስባለሁ። ምክንያቱም ቀድሚያ ሰው ይቀድማል። ሰው ይበልጣል ሰው ይቀድማል። በተረፈ እኔን ማግኘት የምትፈልጉ አካላት ማለት በእንደዚህ አይነት ጉዳይ ላይ ስጋት ያለባችሁ ሰዎች በየትኛውም አካባቢ ኢትዮጵያ ውስጥ በየትኛውም ቦታ ላይ መጥቼ እንደዚህ አይነት ነገሮችን ማስወገድ የምችል ስለሆንኩኝ በየትኛውም አካባቢ ላይ ማግኘት የምትፈልጉ ሰዎች በስልክ ቁጥር 0915156303 በዚህ በቀላሉ ማግኘት የምችሉ መሆኑ እንዲሁም ከማግኘት ባለፈ ሐሳብ መለዋወጥ የምትፈልጉ በዚህ ቁጥር ማግኘት ትችላላችሁ።